ከሶማሌ ክልል ፕሬዝዳንት ሙስጠፌ የግድያ ሙከራ ጀርባ ያሉ ነታዎች Thousands of people have rallied in Addis Ababa. ሶስተኛው ዙር የውሃ ሙሌት የሶማሌ ክልል ፕሬዝዳንት የሆኑት ሙስጠፌ ዑመር መሐመድ ልክ እንደ ሌሎች ካድሬዎች በጥቅም ተስስር አሊያም የፓርቲ አባል በመሆናቸው ወደ ስልጣን አልመጡም። ሙስጠፌ የክልሉ ፕሬዝዳንት ከመሆናቸው አስቀድሞ እሳት የላሱ የተቃዋሚ ፓርቲ ነበሩ። በዋነኝነት ደግሞ የዩኤንኤችሲአር ሰራተኛ ነበሩ። ሶማሌ ክልል በአብዲ ኢሌ ቁጥጥር ስር በነበረችበት ዘመን ሙስጠፌ ያልደረሰባቸው ስቃይ የለም ቢባል ማጋነን አይሆንም። ወንድማቸው በመኪና ተገጭቶ እንዲገደል ተደርጓል። አባታቸውን ጨምሮ ሁሉም የቤተሰብ አባሎቻቸው በእስር ቤት ማቀዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ክልሉን እንዲመሩ ጥያቄ ቀረበላቸው ሙስጠፌ የተባለውን ለመፈጸም ጊዜ አልወሰዱም። በሌሎች ክልሎችም ያላቸው ተቀባይነት ላቅ ያለ ነው። ለምሳሌ በኦሮሚያ ክልል በክልሉ ኦሮሞ ተወላጆች ላይ ይደርስ የነበረው ግድያና መፈናቀል በማስቆማቸው ይወደሳሉ። በአዲስ አበባና ሌሎች ክልሎች ደግሞ ኢትዮጵያዊነት ላይ ባላቸው ጠንካራ አቋም ይወደሳሉ። በዚህ መድረክ ይሁን በሌላ ሚዲያ በተደጋጋሚ ስለ ሰላም፣ ስለ መከባበር፣ ስለ መቻቻል፣ ስለ እነዚህ ነገሮች ሁሉ በሰፊው ከኔ በላይ በሚያውቁ ሰዎች ተነግሯል። ከሶማሌ እንስማ ካልሆነ በስተቀር የሚቀር ያለ አይመስልም። ታዲያ ከሰሞኑን እኚህ ተወዳጅ መሪ ከባድ የሆነ የግድያ ሙከራ ገጥሟቸዋል። ታዋቂው አክቲቪስት ናትናኤል መኮንን በፌስቡክ ገጹ ላይ እንዳሰፈረው ሙስጠፌ ላይ ዲኬ በተባለው አካባቢ የግድያ ሙከራ ቢደረግባቸውም የሶማሌ ክልል ልዩ ኃይልና በአጃቢዎቻቸው ጥረት የግድያ ሙከራው ሙሉ በሙሉ ከሽፏል። ናትናኤል ከክልሉ ባለስልጣን አገኘሁት ባለው መረጃ መሰረት ሙስጠፌ ምንም እንዳልሆኑና የሶማሌ ክልል ልዩ ኃይልና የሙስጠፌ አጃቢዎች በተቀናጀ መልኩ ከበባውን ሰብረው መውጣታቸውን በፌስቡክ ገጹ አጋርቷል። ሙስጠፌ ላይ የደረሰው የግድያ ሙከራ የተፈጠረው እርሳቸው የሚመሩት የሶማሌ ልዩ ኃይል አልሸባብ ላይ ድል ተቀዳጅቶ 800 የሚሆኑ ወታደሮቹን ከገደሉ በኋላ ነው። ታዲያ ሙከራው ከድሉ ማግስት መሆኑ ብዙዎችን አልሸባብ እጁ አለበት ወይ እንዲሉ ምክንያት የሆነ ሲሆን፣ አንዳንዶችም በክልሉ ከሚንቀሳቀሱ ታጣቂ ተቃዋሚዎች ጋር አገናኝተውታል። በተለይም ሙስጠፌ ድል በተቀዳጁ ማግስት የክልሉ ልዩ ኃይል መሪ የነበሩትን ባለስልጣናት ከስልጣናቸው ማንሳታቸው ለዚህ አይነቱ ጥቃት አጋልጧቸው ሊሆን እንደሚችል ግምታቸውን አንዳንዶች አስቀምጠዋል። ነገሩን ከኢሳ ታጣቂዎች ጋር ያገናኙት አልጠፉም። በተለይም በአፋርና ሶማሌ ክልል መካከል ያለው ውጥረት በድጋሚ መባባሱን ተከትሎ ሙስጠፌ ላይ የደረሰው ግድያ ጋር ከዚያ ጋር ሊያያዝ ይችላል ያሉም አልጠፉም። ጉዳዩን በተመለከተ የክልሉን ኮሚኒኬሽን ቢሮ ሆነ የፌዴራል መንግስት ያሉት ነገር ባይኖርም ሙስጠፌ ግን ጉዳዩን በቀላሉ ቸል እንደማይሉት ከወዲሁ እየተነገረ ነው። በተለይም አልሸባብን ለመከላከል ወደ ጎረቤት ሶማሊያ ገብተው የጦር ካምፕ ለማቋቋም ያሰቡት ሙስጠፌ በኢሳ ታጣቂዎች በኩል ያለውን ጥቃት ለመቋቋም የመከላከል አቅማቸውን እያሳደጉ መሆኑን ተሰምቷል። ይሳካላቸው ይሆን? አብረን የምናየው ይሆናል።